በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ በመከራውም ጊዜ ከእርሱ ጋር እሆናለሁ የሚል ነው። የዳዊት መዝሙር መዝሙር 90 ቁጥር 15 ላይ ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባለን። ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ። ሁሉን የያዘ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በሚናወጠው ዓለም ላይ፣ በሚናወጠው ወዳጅነት ላይ፣ በሚናወጠው ሰዋዊ ፍቅር ላይ የማይናወጥ ሕልውና፣ የማይናወጥ መንግሥት፣ የማይናወጥ ወዳጅነት ያለህ እግዚአብሔር በሰማይና በምድር ከልባችን እስከ አርያም ምስጋና ለአንተ ይሁን። የበረሃ ጓደኛ፣ የምድረ በዳ አነጋጋሪ የሆንከን ሰው በሌለበት ሰው ባልተገኘበት ዘመን ሰው ሆነ ወደ እኛ የመጣ ሰው የሆንክልን ሰው ሆነህም ያረጋጋህን ሰው ሆነህም በመስቀል ላይ ሙተህ ያዳንከን እውነተኛ ወዳጃችን የነፍሳችንም ካስማዋ ከማዕበል ከወጀብ ከነፋሱ ሁሉ የጸናችብህ ጽንዓቷ አንተ ነህና እናመሰግንሃለን። ታላቅነትህ ሲነገር የሚኖር በቅዱሳን አንደበት በመላእክት ምስጋና ዘወትር የምትሰለስ የምትቀደስ እግዚአብሔር አሁንም ደግመን እናመሰግንሃለን። እንደ ቸርነትህ ይህች ምድር ፈራጅ አታ የቅን አስተዳደር አታ ድፈኞችና አመፀኞች ጉልበተኞች እየፋነኑ ምስኪኖች ድሆች ጦማዳሪዎች በችግራቸው ላይ ችግር በረሃባቸው ላይ ሞት እየታወጀባቸው ይረግፋሉ፣ ይወድቃሉ። የእያንዳንዱ ቀን ሰቆቃ ያንተ ሕንፃ ሕንፃ ሥላሴ ሲፈርስ ማየት ሆኗልና አቤቱ ለምድር ትፈርድላት ዘንድ ለድሆቿም ደግሞ ታዝን ዘንድ እንማልድሃለን። ጌታ እግዚአብሔር ሆይ ዝናህን ለማውራት እንድታበቃን ሁልጊዜም በአንተ ደግነት አንደበታችን ርዕስ እንዲያገኝ አቤቱ እንማጸንሃለን። ተወዳጅ እግዚአብሔር ሆይ ስምህን እንድታሳውቀን ስምህን እንወደውና ፈቅረው ስምህን ድል እንነሳበት እናሸንፍበት ዘንድ ስምህን አክሊል ጌጥ እናደርገው ዘንድ እባክህ አግዘን። ስለ ቸርነትህ ስለ ምሕረት ታላቅነት በተለያየ የኑሮ ውጣ ውረድ ውስጥ ለሚያልፉ ወገኖች ምን እንደቸገራቸው ምን እንደጎደላቸው መቁጠር እንኳ አቅቷቸው ነገር ግን ሕይወት ባዶ የሆነባቸውን ወዳጆች ሁሉ በቸርነት አስብልን። የሚያጽናና የሚያረጋጋ መንፈስህን ከጸባኦት ላክልን። ቀኑን እንድትባርክ ስፍራውን እንድትቀድስ የምንናገርበትን ጥበብ የምንሰማበትን ማስተዋል እንድትልክ አቤቱ እንማጸናሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘለዓለሙ አሚን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የትምህርታችን ርዕስ በመከራውም ጊዜ ከእርሱ ጋር እሆናለሁ የሚል ነው። እግዚአብሔር አምላክ ለሰው ልጆች ተስፋን የሚሰጥ አምላክ ነው። ተስፋውን ለመፈጸምም ግድ የሚለው የሰዎች ብቃት ሳይሆን የእርሱ ታማኝነቱ ነው። እግዚአብሔር አምላክ መከራ አይመጣባችሁም የሚል ቃል ኪዳን አልሰጠንም።
በብሉይ ኪዳን ዘመንም በመከራውም ጊዜ ከእርሱ ጋር እሆናለሁ አለ እንጂ ያለ መከራ አደርገዋለሁ አላለም። በሐዲስ ኪዳን ዘመንም በዓለም ሳላችሁ መከራ አለባችሁ ብሎ እውነቱን እርግጡን ነግሮናል። ነገር ግን አይዟችሁ፣ አትፍሩ፣ እኔ ዓለሙን አሸንፌዋለሁ ብሎናል። የተቀበልናት ሕይወት ያለ መከራ ያለች አይደለችም። ያለ መከራ ያለ ሕይወትን ምኞት ይፈጥረው ይሆናል። እውነቱና ገሃዱ ዓለም ግን ያለ መከራ የሆነች ሕይወትን አያሳየንም። መከራውና ፈተናው ሳይሆን ትልቁ ነገር በመከራችንና በፈተናችን ከማን ጋር ነን የሚለው ነው ትልቁ ነገር። እግዚአብሔር በመከራችንና በፈተናችን ሰዓት ከእኛ ጋር ከሆነ መከራው ዝቅ እያለ እግዚአብሔር እየከበረ ይመጣል። በመከራውም ጊዜ ከእርሱ ጋር እሆናለሁ አለ። ይሄ ሰው ማን ነው? እግዚአብሔር በመከራው ጊዜ ከእርሱ ጋር የሚሆንለት ሰው ማን ነው? የመጀመሪያው በልዑል መጠጊያ የሚኖር ነው። እግዚአብሔርን ጥግ ያደረገ አምላክን የተማጸነ ፈጣሪን ሙጥኝ ያለ ያለ አንተ ሕይወት፣ ያለ አንተ ክብር፣ ያለ አንተ ሕልውና፣ ያለ አንተ ተኝቶ መንቃት፣ ያለ አንተ ወጥቶ መግባት፣ ያለ አንተ ከርሞ መገናኘት አይቻለኝም ብሎ እግዚአብሔርን የተማጸነ ይህ ሰው በመከራው ውስጥ በሚያልፍበት ጊዜ እግዚአብሔር ከእርሱ ጋር እንደሚሆን ቃል ኪዳን አለው። እግዚአብሔርን የተጠጋ እግዚአብሔርን መተማመኛው ያደረገ በቀንና በሌሊት በዘመነ ብርሃንና በዘመነ ጽልመት እግዚአብሔርን አምላኩ ያደረገ በመከራው ጊዜ እግዚአብሔር ከእርሱ ጋር ይሆናል። በመከራ ሰዓት ላይ አምላካዊ ወዳጅ፣ አምላካዊ ረዳት ማግኘት ቀላል አይደለም። በመከራና በፈተና ውስጥ ያለ ሰው የመከራው እሳቱ ከፍተኛ የሆነ የነፍስ ጥማት ስለሚያመጣበት ወዳጆቹ ቢሸነግሉት እንኳ የሚሸነገል ነው። ጠላቶቹ ቢሸነግሉት እንኳ የሚሸነገል ነው። እንኳን እውነት የሆነው እግዚአብሔር እውነት የሚናገረው እግዚአብሔር ማጽናናቱ ለነፍስ የሚደርሰው እግዚአብሔር ይቅርና መንገደኛ አይዞ ቢለው ዛሬ ያየውና ዛሬ የሰማው ሰው አይዞ ካንተ ጋር ነኝ ቢለው ይረጋጋል። መከራ ትልቅ ይመስለናል፣ ነገር ግን አይዞ በሚል ቃል የመከራ መጋረጃ ይገለጣል። ለመከረኞች፣ ለሐዘነተኞች፣ በስቃይ ውስጥ ለሚያልፉ እችን አራት ቃል አይዞህ፣ አይዞሽ ለማለት ብዙዎቻችን እንቸገራለን። አይዞ በማለት የመከራን ጽልመት መግፈፍ ይቻላል፣ ግርማዊነቱን ማፈራረስ ይቻላል። እግዚአብሔር በአንደበታችን ብዙ ዘመን ሊያጽናናበት ፈለገ፣ እኛ ግን አንደበታችንን ለእግዚአብሔር ከለከልን። አንደበታችን እግዚአብሔር ካላጽናናበት ሰይጣን ሰዎችን ማቁሰያና ማራቆቻ ነው የሚያደርገው። አዎ እግዚአብሔር በመከራው ጊዜ ከእርሱ ጋር አብሮት የሚሆነው ሰው ማን ነው ካልን፣ በልዑል መጠጊያ የሚኖር እግዚአብሔርን የተጠጋ ሰይጣንን፣ አስማትን፣ ጥንቆላን ያልተጠጋ ጉልበተኛን፣ ጊዜ የሰጠውን፣ የነገሰን፣ ፖለቲከኛን ያልተጠጋ ዝናውን፣ ስሙን፣ ገንዘቡን ያልተጠጋ ልጁን፣ ትዳሩን ያልተጠጋ ዘመድ ወገኑን፣ ጎሳውን ያልተጠጋ በልዑል መጠጊያ የሚኖር እግዚአብሔር በመከራው ጊዜ ከእርሱ ጋር ይሆናል። እኛስ የተጠጋ ነው ማንን ነው? ክፉ ቀኖችን ስናስብ ጠላቶቻችን ባየሉብን ዘመን ማንን ለመጥራት ነው የምንከጅለው? እነዚህ ሁሉ ጥጎች ከአባራሪው አያስጥሉም። እነዚህ ሁሉ ጥጎች ከክፉ ቀን አያድኑም። ከክፉ ቀን የሚያድን መልካም መጠጊያ እግዚአብሔር ብቻ ነው።
ከእግዚአብሔር ውጭ የምንመካበት ነገር ሁሉ ጣዖት ነው። እግዚአብሔር ከእርሱ ሌላ እንዲመለክ አይፈልግምና ጣዖት የሆነብንን ነገር ሁሉ ይሰብረዋል። ጤና ጣዖት ከሆነብን፣ ቁመና ጣዖት ከሆነብን፣ መልክ ጣዖት ከሆነብን፣ ዘመድ ጣዖት ከሆነብን፣ ልጅ ጣዖት ከሆነብን፣ የትዳር ጓደኛ ጣዖት ከሆነብን እግዚአብሔር ይሰብረዋል። እግዚአብሔር ጣዖታትን ይጠየፋል። እግዚአብሔር ለክብሩ ቀናኢ የሆነ አምላክ ነው። አዎ በመከራው ጊዜ ከእርሱ ጋር የሚሆነው ያ ሰው ማን ነው? በልዑል መጠጊያ የሚኖር ነው። ያ ሰው ሁለተኛ ማን ነው ካልን፣ በዚህ ክፍል ላይ እንደምናየው የእግዚአብሔርን ስም የሚያውቅ ነው። ያህዌ የተባለውን የእግዚአብሔርን ስም የሚያውቅ፣ ኤልሻዳይ የተባለውን ለአብርሃም በመቶ ዓመት ዘር የሰጠ ፍሬ የሰጠ እግዚአብሔርን የሚያውቅ፣ ኢየሱስ የተባለውን በሰማይና በምድር አዳኝ ታዳጊ የሆነውን ከሞት ከፍርሃት ከኃጢአት ከሲኦል ከመቃብር ከአጋንንት የሚያድነውን ስም ያወቀ አማኑኤል እግዚአብሔር ምስሌነ፣ እግዚአብሔር ከእኛ ጋር ነው የሚለው ፍጹም ሰው ፍጹም አምላክ ሆኖ ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አማኑኤል የሆነውን እርሱን የሚያውቅ በመከራው ጊዜ እግዚአብሔር ከእርሱ ጋር ይሆናል። የእግዚአብሔርን ስም ማወቅ፣ የእግዚአብሔርን ስም መጥራት፣ የእግዚአብሔርን ስም መሰለስ፣ መቀደስ፣ በእግዚአብሔር ስም መባረክ፣ በእግዚአብሔር ስም መስበክ፣ በእግዚአብሔር ስም ቃል መግባት ታላቅ ዋጋ አለው። የእግዚአብሔርን ስሙን ካላወቅን ምን ብለን እናመልከዋለን? ስሙን ካላወቅን ምን ብለን ጠላትን እናባርራለን? ስሙን ካላወቅን ምን ብለን እንደሰታለን? ስሙን ካላወቅን ምን ብለን እንሰብካለን? ክርስቲያን ሁሉ የክርስቶስ ምስክር ነው። ስሙን ካላወቅን እንዴት ብለን እንመሰክራለን? ኢየሱስ የሚለውን ስም ማወቅ አለብን። ከኃጢአት የሚያድን ማለት ነው። ሐኪም ነው ራሱ ባለቤቱ፣ መድኃኒት ነው የራሱ የባለቤቱ ስም። ክርስቶስ የሚለውን ስም ማወቅ አለብን። ለእግዚአብሔር ስም እንግዳ መሆን የለብንም። ይልቁንም በክርስቶስ ክርስቲያን ተብለናል። ስሙን ተሸክመን ነው የምንዞረው። ክርስቶሳውያን፣ የክርስቶስ ወገኖች፣ የክርስቶስ ተከታዮች ማለት ነው። አዎ ስሙን ተሸክመን የምንዞር በክርስቶስ ክርስቲያን የተባልንን። ስለዚህ ኢየሱስ የሚለውን ስሙን፣ ክርስቶስ የሚለውን ስሙን ማወቅ አለብን። ባለማወቃችን ቤተ ክርስቲያንን እንዳናሰድብ፣ ባለማወቃችን ክርስትናን እንዳናሰድብ፣ የምናመልከውን አምላክ ስሙን ማወቅ፣ ስሙን መቀደስ፣ በስሙ መመስከር ይገባናል። በስሙ ድሃ ማጥገብ፣ በስሙ የተራቆተን ማልበስ፣ በስሙ ሐዘነተኛን ማጽናናት ይገባል። የእግዚአብሔር ስም ሁለገብ የሆነ መሳሪያ ነው። ሐዘን ቤት ብትሄዱ ሐዘንተኛን የሚያጽናና፣ በሲኦል ብትሄዱ ሲኦልን የሚበረብር፣ ወደ መቃብር ብትሄዱ ሙት የሚቀሰቅስ፣ ድዊ ጋ ብትሄዱ አንካሳን የሚያዘልል፣ እውር ጋ ብትሄዱ እውርን የሚያበራ የእግዚአብሔር ስም በሰርጉ የሰርጉ ድምቀት፣ በቃል ኪዳኑ የቃል ኪዳኑ ማኅተም፣ በክህነቱ ክህነትን የሚያረጋ የሚያጸና የእግዚአብሔር ስም ሁለገብ የሆነ መሳሪያ ነው። የእግዚአብሔርን ስም የሚመክት መሳሪያ፣ የእግዚአብሔርን ስም የሚወዳደር ሰይፍ በምድር ላይ የለም። አባቶቻችን ሁሉ እሳትን ያጠፉት፣ ፍላትን ያበረዱት፣ ሰይፍን ያደረደሙት፣ ጦርን የቀለበሱት በእግዚአብሔር ስም ነው። አዎ ስሙን የሚያውቁ እነርሱ በመከራውም ጊዜ ከእርሱ ጋር እሆናለሁ የሚለው ቃል ኪዳን ይደርሳቸዋል። ሦስተኛም በመከራው ጊዜ ከእርሱ ጋር እግዚአብሔር የሚሆንለት ማን ነው? እግዚአብሔርን የሚጠራ ነው። ይጠራኛል እመልስለትም አለው ይላል። ጸሎት ሕይወቱ የሆነ
ጸሎትን በደስታም ዘመን በሐዘን ዘመን የሚያደርግ ጸሎት አምላካዊ ግብር ነው አይቀርም ብሎ የሚያምን ሲነጋ ላነጋው አምላክ፣ ልብሱን ሲታጠቅ ሲመሽ ላስመሸው አምላክ፣ በቀትር ቀኑን ላጋመሰው ጌታ፣ በሰርኩ ቀኑን ለሚደመድመው ንጉሥ አንድ ቀን አጭር የሚሆነው ሰላም ሲሆን ነው። አደጋ ካለ፣ መከራ ካለ፣ ፈተና ካለ እንደ አንድ ቀን 100 ዓመት የለም። ቀኑ ምዕት የሚሆነው በመከራ ነው። ቀኑ የሚያጥረውን በደስታ ነው። ልብ አድርጉ። ከቤታችሁ እንደወጣችሁ አንድ አደጋ ቢገጥማችሁ፣ ንብረታችሁ ከስሮ፣ አካላችሁ ጎድሎ፣ ህመማችሁን ለመታከም ሐኪም ቤት ትውላላችሁ። መዋል ብቻ አይደለም፣ በአንድ ቅጽበት አደጋ መንፈቅ 20 ዓመት 30 ዓመት የአልጋ ቁራኛም መሆን አለ። አንድ ቀን ረዥም ነው። የአንድ ቀን ውለታውን እንኳ አመስግነን መጨረስ አንችልም። አንድ ቀን አንድ ሰዓት ቀላል እንዳይመስላችሁ። በአንድ ሰዓት ተወልደናል፣ በአንድ ሰዓት እንሞታለን። የህይወት መግቢያና መውጫችን ያለው ደቂቃ ላይ ነው። ስንገባ በልደት ስንወጣ በሞት በደቂቃዎች የሚከናወን ነው። አዎ እግዚአብሔርን ለማመስገን በእግዚአብሔር ፊት ለመንበርከክ ለመስገድ ጉልበት ሊዝል አፍ ሊለጎም አይገባውም። እግዚአብሔር ለአንቺ ማንጋቱን ሳይረሳ አንቺ እግዚአብሔርን ለማመስገን እንዴት ትረሻለሽ? እግዚአብሔር አንተን ማዋሉን ሳይረሳ ላዋለህ አምላክ ክብር ለመስጠት እንዴት ትረሳለህ? ይህን ሁሉ የምትቀበለው ከሰው ይህን ሁሉ የምትቀበለው ከባዳ ቢሆን ኖሮ ምን አይነት ምስጋና፣ ምን አይነት መርገብገብ፣ ምን አይነት አዳሪነት ወይም ደግሞ ተገዥነት ታሳይ ነበረ። እግዚአብሔር ግን ትልቅ ዋጋም አልጠየቀንም። ትንሹንም እንደማንከፍል ያውቀዋል። ተመስገን ብቻ በሉኝ ነው ያለው። አዎ እግዚአብሔርን በየሰዓቱ በየጊዜው መጥራት ይገባል። ክፉ ቀንን የሚያልፉ ሰዎች በመከራ ዘመን መከራው እያለ መረጋጋት፣ መከራው ተወግዶ ደግሞ ነፃነት ለማግኘት አቤት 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 ማለት ያስፈልጋል። እግዚአብሔር ለሚጠሩት የሚመልስ አምላክ ነው። እንሰማ ዘንድ ጆሮን የፈጠረ እግዚአብሔር በእውነት ይሰማል። እናይ ዘንድ ዓይንን የፈጠረ እግዚአብሔር በእርግጥ ያያል። አዎ እግዚአብሔር በመከራው ጊዜ ከእርሱ ጋር የሚሆንለት ሰው በልዑል መጠጊያ የሚኖር እግዚአብሔርን የሚተማመን ሁለተኛ ስሙን የሚያውቅ ሶስተኛ በጸሎት የጸና ሰው ነው። መከራ ምንድን ነው? በመከራውም ጊዜ ከእርሱ ጋር እሆናለሁ ይላል። ያለ መከራ አደርገዋለሁ አይልም። በመከራውም ጊዜ ከእርሱ ጋር እሆናለሁ ይላል። የሰው ልጅ ለመከራ አልተፈጠረም። የሰው ልጅ ወዶ ባመጣው ኃጢአት የማይወደው መከራ መጣበት። ኃጢአትን ወዶ ነው ያደረገው፣ መከራውን ግን ወዶ አይደለም የተቀበለው። ስለዚህ መከራ ምንድን ነው ካልን መከራ የኋላ ዕዳ ነው። የሰው ልጅ ሲፈጠር የተመደበለት የኑሮ አካል አይደለም። ሰው በተድላና በደስታ ይኖር ዘንድ የተፈጠረ ሁለት ዓለምን የወርስ ዘንድ በሥጋና በነፍስ የተዋቀረ ነው። መከራ ግን አዳምና ሔዋን መንገዱ ጠፍቷቸው ያመጡብን ነው። አዳምና ሔዋን መንገዱን ስተው ለሰው ልጅ ሁሉ መከራ ትተውለት ሂደዋል። አዳምና ሔዋን ጠፍቷቸው መንገዱ ለሰው ልጅ መከራን ትተውለት ሄዱ እንደተባለው መከራ ከበደል በኋላ የመጣብን ዕዳ ሲሆን መከራን በተለያየ መንገድ ማየት እንችላለን። የመጀመሪያው መከራ የኑሮ አካል ነው። የዚህን ዓለም ጉዞ የጀመርነው ወይም የተወለድነው በምንድን ነው ካልን በምጥ ነው፣ በታላቅ ሕማም ነው።
በዚህ ዓለም ላይ ትልልቅ ህመሞች አሉ። የመጀመሪያው ህመም የአጥንት ስብራት ሊሆን ይችላል። ሁለተኛው ትልቅ ህመም ግን ምጥ ነው። አዎ፣ ይህንን ዓለም ገና ስንቀላቀል በምጥ ነው፣ በመከራ ነው። ሕፃኑ ከእናቱ ማኅፀን ሲወጣ ያለቅሳል። ወደ መከራ ዓለም መጣው ብሎ ያለቅሳል። በዙሪያው ያሉት ትልልቆች የሚባሉ እናት በሉ አዋላጆች በሉ እልል ይላሉ። እርሱ ግን ወዴት ዓለም እንደመጣ ስላወቀ ያለቅሳል። የዚህን ዓለም ጉዞ ጨርሶ ስሙ ተሽሮ ሬሳው ተብሎ ከቤቱ ሲወጣ ዝም ይላል። በዙሪያው ያሉ ዘመዶቹ ወዳጆቹ ደግሞ ይጮኻሉ፣ ያለቅሳሉ። ለምን ዝም ይላል? ለምን በዝምታ ይሄዳል? የሚሄደው ወደ እረፍት ዓለም ነው፣ ወደሚሻል ዓለም ነው። እሱ ከመከራ ያረፍኩ ይላል። በዙሪያው ቆሞ የሚያለቅሱ ደግሞ ተጎዳ ይሉታል። አዎ መከራ የኑሮ አካል ሆኗል። በዚህ ዓለም ላይ የተለያዩ መከራዎችን እናስተናግዳለን። ተሸክመን የምንዞረው መከራ አለ። እንደ ጦር ደግሞ በዙሪያችን ያሉ የሚወረውሩብን መከራ አለ። መንግስታት የሚጥሉብን መከራ አለ። አጋንንት በተለያየ ውጊያ የሚያመጡብን መከራ አለ። መከራና ፈተና ሲባል እንሰማለን። መከራ አካላዊ ጉዳት የሚያደርስብን ሲሆን፣ ፈተናው ደግሞ መከራው የሚወልድብን ስሜታዊ መዘባረቅ ነው። መከራው ጉልበታችንን ሲሰብር፣ አካላችንን ሲያቆስል፣ በደዌ ሲያደቀን፣ ለሰይፍ ለእሳት ሲዳርገን፣ ውስጣችን ደግሞ መፈተን መበጠር ይጀምራል። ስለዚህ የሰው ልጅ ከደካማነቱ የተነሳ ለመጣበት መከራ የሚያሳየው ስሜታዊ መዋዠቅ እሱ ፈተና ይባላል። ይህ ብቻ አይደለም። መከራውን ያመጣው ያ ጠላት፣ መከራውን ያመጣው ያ ተገዳዳሪ አንተ ደግ ሰው ብትሆን፣ አንተ ጸሎተኛ ነኝ ብትል፣ አንተ እግዚአብሔርን አመልካለሁ ብትልም ይህ ሁሉ ደረሰብህ እያለ እንደገና እንደ አካላችን ስሜታችንን ነፍሳችንን ለመግደል ይነሳል። ስለዚህ መከራውን መከራ ብቻ ብለን ከያዝን፣ ፈተናውን እግዚአብሔር ይገስጽ ካልን እየቀለለን ይመጣል። መከራ የኑሮ አካል ሆኗል። ይህ ብቻ አይደለም። መከራ የዘመን መጨረሻ መገለጫ ነው። በዘመን መጨረሻ መከራ አይጀምርም፣ መከራ ግን ይጨምራል። ታላቁ የመከራ ቀን ብለን የምንጠራው ከፊት ለፊታችን አለ። አሁን ዋዜማው ላይ ነው ያለነው። በዚህ ዘመን ላይ ዓለም በአንድ ነገር አንድ ሆናለች፣ እሱም በመከራ ነው። የኑሮ ውድነቱ እንደ መከራ ሆኗል። ጦርነት እንደ መከራ ሆኗል። በሽታ እንደ መከራ ሆኗል። የሰው ልጆች ሁሉ አንድ ቋንቋ እየተናገሩ ነው ካልን የአንድ ቋንቋ መከራ ነው። በዚህ ሁሉ ውስጥ ግን አንድ የምንጽናናበት ነገር አለ፣ መከራ መስቀሉ ብለን የምንጠራው። ጌታችን ኢየሱስ ክርስቶስ ሰው መሆን ብቻ አይደለም፣ በሰው ላይ የሚደርሰው መከራ ይደርስበት ዘንድ ፈቀደ። በአምላክነቱ የማይታመመው በሰውነቱ ታመመ፣ አዘነ፣ አለቀሰ፣ የደም ላብ አላበ። ስለ እኛ እርቃኑን ተሰቀለ፣ ውርደትን ሁሉ ተሸከመ፣ በመስቀል ላይ ሞተ። በመገረፉ ቁስል ተፈወሳችሁ ተብሎ ተጻፈልን። በተአምራቱ አይደለም፣ ባህር ላይ በመራመዱ አይደለም፣ ሁለት አሳና አምስት እንጀራ አበርክቶ 5000 ሰው በመመገቡ አይደለም፣ በመገረፉ ቁስል ተፈወሳችሁ። የተፈወስነው በተአምራት ሳይሆን በቁስሉ ነው፣ በመስዋዕትነቱ ነው። ዛሬም በመከራ ውስጥ ስናልፍ የእኛ መከራ የሚፈውሳቸው እንዳሉ ማሰብ አለብን። ጽንዓታችን የሚያጸናቸው፣ በመከራ ውስጥ ያለን ምስጋናችን ትምህርት የሚሆናቸው ትውልዶች አሉ። ይልቁንም ልጆቻችን ለመከራችን የምንሰጠውን ምላሽ እያዩ በዛ መሰረት ይታነጻሉ።
ጽኑ ከሆንን መከራ በመጣባቸው ቀን እኛን እያሰቡ ይጸናሉ። ስቀን ካሳለፍነው ስቀው ያሳልፋሉ። መከራውን ሳይሆን እግዚአብሔርን ትልቅ ካደረግን እግዚአብሔርን ትልቅ ያደርጋሉ። ቀኑ የማያሸንፋቸው ዘመን የማይጫናቸው ጠላት አጥምዶ የማያገኛቸው ይሆናሉ። አዎ በእኛ ቁስል የሚፈወሱ ሰዎች አሉ። መከራ መስቀሉን ስናስብ መከራችንን እንረሳለን። መከራችንን የሚያረግብልን እብጠቱን የሚያስተነፍስልን መወጠሩን የሚያላላልን አንድ ነገር አለ፣ የክርስቶስ መከራ መስቀሉ። አዎ መከራችንም በክርስቶስ ተባርኳል። ሰርቀን ወህኒ አንጣል፣ አመንዝረን በበሽታ እንያዝ እንጂ ስለ ክርስቶስም፣ ስለ እውነት፣ ስለ ፍትህ፣ ስለ ወገን ብለን የምንቀበለው መከራ በሰማይ ዋጋ አለው፣ አክሊል አለው፣ ክብር አለው። በምድር ሰርቶ በሰማይ መሸለም፣ የምድር ስራችን በሰማይ እውቅና አግኝቷል ማለት ነው። ሰማይ እያየን ነው ማለት ነው። ለወገን መስዋዕት ስንሆን፣ ለፍትህ ስንጮህ፣ ለእውነት ወህኒ ስንወድቅ ሰማይ እያስተዋለን ነው። ቅዱሳን መላእክት ጻድቃን እያዩን ነው። እግዚአብሔር ዋጋ ሊከፍለን አክሊሉን እያሰናዳልን ነው ማለት ነው። ስለዚህ መከራ ለእውነተኛ ክርስቲያኖች ክብር የሚጨምርላቸው በመንግሥተ ሰማያት በእግዚአብሔር መንግሥት ውስጥ ባለ ኮከብ የሚያደርጋቸው ነው። አዎ ከዚህ በኋላም ቢሆን በምድር ላይ መከራና ፈተና እየጨመረ ነው የሚሄደው። ስለዚህ የሰው ልጆች መጠበቅ አለባቸው። በመጠበቅ ውስጥ መከራ እንደ ገለባ እየቀለለ ይመጣል። ካልጠበቁት ደስታ የጠበቁት መከራ በቀላሉ ይታለፋል። የመከራ ተጽዕኖ ምንድን ነው? በመከራውም ጊዜ ከእርሱ ጋር እሆናለሁ የሚለውን ቃል እያየን ያለ ነው። የመከራ ተጽዕኖ ምንድን ነው? የመጀመሪያው ጭንቀት ነው፣ መጠበብ ነው፣ ሰማይ እየተደፋብን የሚመስለን ስሜት ነው፣ በቀትር ጭልም የሚልብን ነው፣ ምድር የከዳችን መስሎ የሚሰማን ስሜት ነው። ጭንቀት፣ መጠበብ፣ ምን ልሁን ማለት፣ ማማጥ፣ የሚወለድ ነገር የለም ማማጥ፣ ንፋስን አርግዞ መጨነቅ፣ የመከራ ተጽዕኖ አንዱ ጭንቀት ነው። በጭንቀት ሰላም እናጣለን። በጭንቀት እንቅልፍ እናጣለን። በጭንቀት በግምቶች እንሰቃያለን። ቀጥሎ እንዲህ ቢሆንስ እያለን ወገኖቼ፣ ቢሆንስ የምንለው ነገር ረድኤት ስለሌለ ያስጨንቀናል። ከሆነ በኋላ ግን እግዚአብሔር ችግሩን ከመቻያው ጋር ስለሚያመጣ አያስጨንቀንም። ሁለተኛው የመከራ ተጽዕኖ ተስፋ መቁረጥ ነው። ነገ አልታይለናል። ነገ ጭልም ይልብናል። ስለ ነገ ለማቀድ ስለ ነገ ለማሰብ ጉልበት እናጣለን። መከራ ጥቁር መጋረጃን በዓይናችን ላይ ይጥልብናል። ተስፋ መቁረጥ የመከራ አንዱ ተጽዕኖ ነው። መከራ ተስፋችንን ለማስጣል ይታገለናል። በጨለማ ውስጥ መብራት፣ በሐዘን ውስጥ መጽናናት ተስፋ ነው። ያንን ያሳጣናል። ተስፋ እግዚአብሔር ነውና ተስፋ መቁረጥ በእግዚአብሔር ላይ ያለንን እምነት መጣል ነው። ሦስተኛ የመከራ ተጽዕኖ ጆሮን መነፈግ ነው። ይሰሙናል የምንላቸው የማይሰሙን ይሆናሉ። ብሶታችንን ስንናገር ይሰለቹናል። የምናልፍበትን ምጥ ለማስረዳት እንሞክራለን፣ ነገር ግን ጆሮን እንነፈጋለን። ትላንትና ጨዋታችንን ይሰሙ የነበሩ ዛሬ ጉዳታችንን መስማት አይፈልጉም። ብዙዎች የደስታ ቀናችን ወዳጆች ናቸው። ጆሮን መነፈግ የመከራ ተጽዕኖ ነው። በመከራ ውስጥ የሚያልፉ ሰዎች
ተናግረው አይረኩም። ደጋግመው አንድ ነገርን ነው የሚያወሩት፣ ነገር ግን የተለያየ ነገር የሚያወሩ ነው የሚመስላቸው። መከራ በባህሪው ያሰክራል። ምን ይሉኛልን ያሳጣል። ተናገሩ ነው የሚያሰኘው። በመናገር ብዛት የሚቀል ይመስለናል። ነገር ግን በተገቢው ቦታ መጸለይ፣ በተገቢው ቦታ ማማከር መልካም ነው። አምስተኛ የመከራ ተጽዕኖ ወዳጅን ማጣት ነው። መከራ ወዳጅ ያሳጣል። ወዳጆቻችን ይበተናሉ። አለሁላችሁ ያሉን የሌሉ ይሆናሉ። አብረን እንሞታለን ያሉ አይገኙም። ጴጥሮስ ለመሞት እንኳ ከአንተ ጋር ዝግጁ ነኝ አለ። በራሱ ተማምኖ ሌሎች ቢፍረከረኩ እንኳን ያለሁልህ አለ። ሌሎቹ አልካዱም፣ እሱ ቀድሞ ካደ። የፎከሩ ሁሉ ላይገኙልን ይችላሉ። ከአንተ በፊት ያድርገኝ ያሉ ሁሉ ከጀርባችን ገፍተው ገደል የሚከቱን ሊሆኑ ይችላሉ። አፈር ልብላልህ ያሉን ሁሉ አፈር የሚያበሉን ይሆናሉ። አበባ የሰጡን ሁሉ ድንጋይ የሚጭኑብን ይሆናሉ። ኢዮብን አስታውሱ ጻድቁን። ሚስቱ በመከራ ከዳችው፣ በመከራ ትዳራችንም ሊከዳን ይችላል። ጴጥሮስ አምላኩን ካደ። በመከራ ጥብቅ ወዳጆቻችን ሊርቁን ይችላሉ። መከራ አንዱ ተጽዕኖ ወዳጅን ያሳጣል። አምስተኛ መከራ እግዚአብሔርን ለመካድ ያደርሳል። በመከራ መጽናት ይገባል። በመከራ እግዚአብሔርን መካድ አይገባም። ነገር ግን በመከራ የተነሳ ደካማ ሰዎች እግዚአብሔርን ለመካድ ይዳረጋሉ። መከራ ንብረት ቢያሳጣ ትንሽ ነው። ልጅን ቢያርቅ ትንሽ ነው። የትዳር ጓደኛን ገለል ቢያደርግ ትንሽ ነው። እጅ እግር ቢቆርጥ ትንሽ ነው። እግዚአብሔርን ካሳጣ ግን ከባድ ነው። እግዚአብሔር ከአካላችንም በላይ ነው። የአካላችን ባለቤት ነው። አካላችን ያለው እግዚአብሔር ሰጥቶን ነው። ስለዚህ እግዚአብሔርን በመከራ ውስጥ እንዳንክድ ሁል ጊዜ መጸለይ አለብን። አባቶቻችን በሰማዕትነት ሞት ለመሞት ይጸልዩ ነበረ። አንገቴን ሰጥቼ ምነው በመሰከርኩልህ ይሉ ነበረ። እኛ በቃል ለመመስከር የተሰቀቅነውን እነሱ በአንገታቸው ለመመስከር ይከጅሉ ነበር። በመከራ ሰዓት እንዳልክድ እርዳ ብሎ መጸለይ መልካም ነው። ምክንያቱም መከራ ስሜታችንንም አቋማችንንም ሊለውጠው ይችላል። ስድስተኛ የመከራ ተጽዕኖ ቅያሜ ነው። በመከራ ውስጥ የሚያልፉ ሰዎች ሁሉን ይቀየማሉ። ራሳቸውን ሳይቀር ይቀየማሉ። ዘመዶቻቸውን ይቀየማሉ። ወዳጆቻቸውን ይቀየማሉ። የሃይማኖት መምህራኖቻቸውን ይቀየማሉ። መከራ የቅያሜ ዝናብ ነው የሚያዘንብብን። ይሄ ደግሞ የበለጠ ጉልበት እያሳጣን ይመጣል። ሰባተኛ የመከራ ተጽዕኖ ፍርሃት ነው። ፍርሃትን ያመጣብናል። ፈሪዎች፣ ድንጉጦች፣ ሁሉ ሰው የሚያስፈራራን፣ ሕፃን አዋቂው የሚያስደነግጠን አድርጎ ይቀርጸናል። ይሄ መከራ ተጽዕኖ ነው። መከራ እነኝህን ሰባት ተጽዕኖዎች ያመጣል። ከመከራ በኋላም ተጽዕኖዎች አሉ። መከራ ከፊት ለፊቱ ስጋት አለው። ፈሪ ሰው ከመከራው በፊት ስጋት አለበት። በመከራው ሰዓት ሐዘን አለበት። ከመከራው በኋላ ፍርሃት አለበት። መከራ ካለፈ በኋላም ተጽዕኖ አለ። ደካሞች ላይ የሚያሳርፈው ተጽዕኖ አለ። ጠንካሮች ላይ የሚያሳርፈው ተጽዕኖ አለ። ጠንካሮቹን ምን ያደርጋቸዋል መከራ? አንደኛ አዲስ አለመሆንን ያድላቸዋል። በምንም ነገር አዲስ፣ እንግዳ አለመሆን፣ ውይ አለማለት፣ አለመደንገጥ፣ ፐ እያሉ ከንፈር አለማፏጨት በመከራ ውስጥ ያለፉ ሰዎች የሚቀዳጁት ነው። በምንም ነገር አዲስ አይሆኑም። ምክንያቱም አንድ ቀን የምንለው ጨለማና ብርሃን ነው። 12 ሰዓት ብርሃን፣ 12 ሰዓት ጨለማ ነው። ሁሉም ስላዩት አይደነቁም። ሁለተኛ መጠበቅ ነው። ደግ ደጉም ብቻ ሳይሆን ክፉ ነገሮችም ሊመጡ ይችላሉ ብሎ መጠበቅ ነው። በመጠበቁ ዝግጅት አለ።
በመዘጋጀት ውስጥ ደግሞ ጉዳት ይቀንሳል። ሶስተኛ አለመገረም። በዚህ ዓለም ላይ ጉልበት ከሚጨርሱ ነገሮች አንዱ በክፉ ሰዎችና በክፉ ሁነቶች መገረም ነው። አለመገረም። በመከራ ውስጥ ያለፈ ሰው አይገረምም። አራተኛ አለመፍራት ነው። ሁሉን አይቶታል። የሞት ጥግ ደርሶ ነው የመጣው። ድንጋይ ተጭኖበት ነው ፈንቅሎ የወጣው። የወይኒ ደጃፍ ተቆልፎ ነው ሰብሮ የወጣው። ስለዚህ አይፈራም። አምስተኛ ከሰው ብዙ አለመጠበቅ። በመከራ ውስጥ ያለፈ ሰው ጠንካራ ሆኖ ሲወጣ ከሰው ብዙ አይጠብቅም። ከሰው የሰውነቱን ያህል ብቻ። ስድስተኛ ጠንቃቃነት። በመከራ ውስጥ ያለፉ ሰዎች ጠንቃቆች ናቸው። ትላንት የከፈቱትን በር ይዘጋሉ፣ ትላንት የዘጉትን በር ደግሞ ይከፍታሉ። ጠንቃቆች ናቸው። ሰባተኛ መተው። በመከራ ውስጥ ያለፉ ሰዎች ብዙ ነገሮችን ይተዋሉ። ሕይወቴን ሳጥቼ አልነበር ብለው ይተዋሉ። ብዙ ነገር ይተዋሉ። ይቅርታ ያደርጋሉ። በደልን ይተዋሉ። ጥቅማቸውን ይተዋሉ። በመከራውም ጊዜ ከእርሱ ጋር እሆናለሁ። ወገኖቼ በመከራ ሰዓት የገዛ ልብም ይከዳል። የገዛ ልብም ይከዳል። መድፉ ሲያስገመግም፣ ጥይቱ ሲያጓራ፣ ቀዩ ሰው ሲጠቁር፣ ጥቁሩም ሲቀላ፣ ልብ አይታመንም እንኳን ባልንጀራ ይባላል። በዛ በአፍላው ጦርነቱ ውስጥ በተጋጋመው እሳት ውስጥ ልብ እንኳ ይከዳል። ለአገር ለወገኔ ሰዋለው ብሎ ወጥቶ ፈርቶ ሊመለስ ይችላል። አገሩን አስቦ ወጥቶ ቤቱን አስቦ ሊመለስ ይችላል። ሚሊዮኖችን አስቦ ወጥቶ አንድ ልጁን አስቦ ሊመለስ ይችላል። ስለዚህም የአገራችን ሰው ሲፎክር ምን ይላል? መድፉ ሲያስገመግም፣ ጥይቱ ሲያጓራ፣ ቀዩ ሰው ሲጠቁር፣ ጥቁሩም ሲቀላ፣ ልብ አይታመንም እንኳን ባልንጀራ ይላል። አዎ በመከራ ሰዓት ከእርሱ ጋር እሆናለሁ። ልባችን ከእኛ ጋር በማይሆንበት የመከራ ሰዓት እግዚአብሔር ከእኛ ጋር ነው። በመከራ ሰዓት የሃይማኖት አባቶች አጠገባችን ላይ ቆሙ ይችላሉ። አንዳንዴ ብዙ ስለምንጠብቅባቸው ቢደውሉም ቢያገኙንም አንረካም። አንዳንድ ጊዜ ደግሞ ከአጠገባችን ላይ ኖሩ ይችላሉ። እረኛው ባይኖር የእረኞች አለቃም እንዳለ ማሰብ መልካም ነው። እረኛ ቢሆኑም ጠባቂ ቢባሉም አባቶች ቢባሉም የሰውነት ድካማቸው ተሽሮ አይደለም። ሰውነት ሁልጊዜም አለ። ሰውነት ምዕመንነት ጋር፣ ሰውነት አባቶችም ጋር አለ። በመከራውም ጊዜ ከእርሱ ጋር እሆናለሁ። የምንጠብቃቸውን ሰዎች በመከራ ሰዓት አናገኛቸውም። እገሌማ አብሮኝ ሊሰዋ ይችላል የምንለው አይኖርም። በክርስቶስ እንደሆነው በእናንተ ይሆናል። ክርስቶስ በጴጥሮስ ተክዷል፣ በይሁዳ ተሽጧል፣ ሌሎች ደቀ መዛሙርት ትተውት ሸሽተዋል። በዛ ተቃራኒ ደግሞ የማንጠብቃቸው ሰዎች ከእኛ ጋር ይሆናሉ። በመከራ ሰዓት የማንጠብቃቸው ሰዎች ከእኛ ጋር ይሆናሉ። የቀሬናው ስምዖንን አስታውሱት። በዕለተ ዓርብ ነው ክርስቶስን ከዚያ ቀን በፊት አያውቀውም። ዛሬ የሚያወቀው ምግብ ሲያበረክት ድዊ ሲፈውስ አይደለም፣ መስቀል ተሸክሞ ሲያጣጥር ነው። ነገር ግን የዓርብ ወዳጅ ሆነ። የማንጠብቃቸው ሰዎች መስቀላችንን ያግዙናል። አይዞ በርታ፣ ያልፋል ይሉናል። ምናልባት እንዲህ አይነት ሰዎች የሕይወትን ሩቅ መንገድ የመጡ መፈተንን የሚያውቁ በመከራ ሰዓት ሰው ፈልገው ያላገኙ ከዚህ መከራ የወጣው እንደሆነ እኔ ለሰው የመከራ ሰዓት ባልንጀራ፣ የጨለማ ሰዓት መብራት፣ የሐዘን ሰዓት መጽናናት እሆናለሁ ብለው ስዕለት የተሳሉ ለእግዚአብሔር ብጻት የገቡ ሊሆኑ ይችላሉ። ከሁሉ በላይ በመከራ ሰዓት እግዚአብሔር ከእኛ ጋር ይሆናል። ማንም ከእኛ ጋር ላይሆን ይችላል። እግዚአብሔር ከእኛ ጋር ከሆነ በቂ ነው። እግዚአብሔር ከሺህ ወዳጅ፣ እግዚአብሔር ከአስር ሺህ ሰራዊት፣ እግዚአብሔር ከሚሊዮን ደጋፊ በላይ ነው። እግዚአብሔር ከእኛ ጋር የሚሆነው በአጠገባችን ብቻ አይደለም፣ በልባችንም ውስጥ ገብቶ ነው። በመከራውም ጊዜ ከእርሱ ጋር እሆናለሁ።
መከራችን ቃል ኪዳን አለውና እንጽና፣ ደስ ይበለን። በመከራ ሰዓት ልብ ቢከዳን፣ አባቶች ቢከዱን፣ ወዳጆች ቢከዱን፣ እግዚአብሔር ከእኛ ጋር ነው። ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን ሆይ እናመሰግናለን፣ እንዲህ ብለን እንመሰክርልህ ዘንድ የመከራ ቀን ወዳጅ፣ የክፉ ቀን ወዳጅ እንልህ ዘንድ ስለፈቀድክልን ተመስገን። ጌታ ሆይ በመከራ ውስጥ ለሚያልፉ፣ በሕይወት ምጥ ውስጥ ለሚያልፉ ወገኖቻችን እረፍትን፣ ልደትን፣ መገላገልን፣ ደስታን፣ እልልታን እንድትሰጣቸው አቤቱ እንለምንሃለን። የተሾመባቸውን ክፉ ነገር ሽረህላቸው በእልልታ አደባባይ እንድትሾማቸው እንጠይቀሃለን። ጌታ ሆይ አቅሜ ደከመ፣ የእኔ ቀን መቼ ነው፣ ተራው አልደረሰኝም ወይ ለሚሉ ለዘመናት በር የሚያንኳኩትን ለዘመናት ጠባቂዎችህ ዛሬ ራራ። በመከራችን ረድኤት ስጠን ጌታ ሆይ። በየስፍራው ስለሚወድቀው ወገናችን፣ በከንቱ ስለሚሞተው ውዳችን ሁሉ አቤቱ እንጠይቀሃለን። ሰውን፣ እንስሳቱን፣ ሴቶቹን፣ አረጋውያኑን፣ ደካማዎቹን፣ በሽተኞቹን እባክህ አድን ጌታ እግዚአብሔር ሆይ። ለዚች ምድርንም የፈውስ የጉብኝት ዘመን እንዲመጣ የተጫነን የኑሮ ቀንበር እንዲቀልልን ጌታ ሆይ። የበሽታ ስጋት ሁሉ ከምድር እንዲነሳልን፣ የጦርነት ዜናዎች እንዲታገሱልን በስምህ እንጸልያለን። ሁሉ ያንተ ነው፣ ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። መድኃኔ ዓለም ወሀቤ ሰላም፣ መድኃኔ ዓለም ወሀቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም። መድኃኔ ዓለም ወሀቤ ሰላም፣ መድኃኔ ዓለም ወሀቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም። መድኃኔ ዓለም ወሀቤ ሰላም፣ መድኃኔ ዓለም ወሀቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም።